ክለብ ገባውና ሙዚቃ ሲለቀቀ የሴቶች ክፈራ አዘይቆ ይስቀቀ ቆንጆ አንታርቺ በይን ታጋበይ ጓደኞቼንም ሃይ ሃይ በይ ትዳራ ይገኝም ተመልፍላይ ሁላችን ጨብረኩል በአንድ ላይ እጃችን አድርጎ ወደ ላይ ወደ ላይ የሙዚቃ ቃና ሲወጣ ከስከር በልጅቷ ውበት ዲማልክ ስከር የቮሊዮ አዝነሽ ሲፈያሳ አይኔ አንቺን አይቶ መንገዱን ረሳ ወጣው በቃ ተለግሳት ሷ ስትራሳሳተ ይያለባበሳ መልካቅም ጂዬ ነው ፍልቅ ማራኪ ምንድነው ለከፈሱ ምንዲለኪ እቃሽ ከነጋን ሌላ ነካኪ ከግርስ ከራሲ ቢየልሽ ፍግጂ ለዛሬ ተሳክቷል እንደንሳኪ ተኮ ለማ ሰዲ እንተማና ጂዲ አሃደ ክልተ ከልሸ ሁሉ ተረሰተ አት ዊት ሰስ አሁንም ዛናት ሲሆን በአማርኛ አንድ ላይ ብንጨፍር ምን ይለናል እኛ ምንም ታይተሃል እዛ ጋር ሀበሻው በድብዛት ሲዘናጋ ኧረ ተረጋጋ እሷን እቅፍ አድርገህ ጨፍር እስኪ ነጋ እንቅስቃሴዎች ሁሉ ዳንስ ናቸው እንጨፍር እንጫወት እናሳያቸው እንቅስቃሴዎች ሁሉ ዳንስ ናቸው እንጨፍር እንጫወት እናሳያቸው ቻንን አርገውና ስቲል ወዝወዘው በግሬ እሺ ሰላም ይርላምስ ባላለው ላለፉት 20 እና ከዛ አመታት በላይ ለማይረባ ትምርት ህይወቴን እየጨረስኩና ከዛም አልፎ ተርፎ ለ3 አመታት ቤት በመቀመጥ ቤተሰቦቼን ያሳለፍቻው ነኝ። እሺ ሰላም ይርላምስ ባላለው ከወልቀጤ ዩኒቨርሲቲ በከፍተኛ ማዕረግ በኤሌክትሪካል ኢንጂነሪንግ ተመራቂ ነኝ። ጠንካራና ደካማ ጎን እንድትያቸው እስኪ ንገሪኝ። ጠንካራ ጎን የምላችሁ ደግሞ በጣም እበላለሁ፣ በጣም እተኛለሁ። ሲሪየስ ሙቪዎች አሉ አይደለ? ባንድ ቀን መጨረስ ልዩ ታለንት አለ። አስፈልግም ከሆነ ሁለተኛ ሲሪየስ ቀጥላለሁ። ጠንካራ ጎን ያው እረፍት አልወድም፣ መተኛት አልወድም። በቃ ሁሌ ስራ አልኩ። በቃ ከዛ ውጭ ምንም። እሺ ደካማ ጎን በጣም ነው የሚርበኝ፣ ቶሎ ነው የሚርበኝ። በዛ ላይ ደግሞ ገንዘብ አይበቃኝም ብታይ። ረረረረረ በስማ ምን ይምን እንዳለብኝ አላውቅም። ያው ደካማ ጎን አይጠፋም። የኔ ምን መሰለሽ፣ ለራሴ አላስብም። በቃ ሁልጊዜ ቅድሚያ ስራ ነው፣ ቅድሚያ ቤተሰብ ነው፣ ቅድሚያ ስራ ነው። በቃ ለራሴ አልሆነም። እዚህ መስሪያ ቤት ከኛ ጋር እስኪ ለምን መስራት ፈለግሽ? እውነት ለመናገር እኔ እዚህ መስራት አልፈልግም። ያው ገንዘብ ነው አማን፣ ገንዘብ በቃ ብርጥ መታለኝ። በዛ ላይ ደግሞ ስገባ አስወጣ ቤተሰብ ጭቅጭ ግልምጫ ውስጥ ራሱ። ያው ቅድም እንዳልኩሽ ስራ በጣም ነው የምወደው ነው። ያው ከልጅነቴ ጀምሮ ያው ካሸሬ መሆን አላማ ስለነበረኝ ያው ለዛ ነው ሩቅ ሀገር ሄጄ ያው 5 አመታት ኤሌክትሪካል ኢንጂነሪንግ የተማርኩት። ደሞዝ ምን ያህል ልጠብቅ? ረረረረ የገንዘብ ነገር መተንሽብኝ። አሁኑ ቤት ኖሮኝ፣ አሁኑ መኪና ኖሮኝ በየቀኑ እየተዝናናሁ መኖር የምፈልግበት ገንዘብ ነው የምፈልገው። በቃ እኔ አሁን በሰዓት ይሄን ያህል ብዬ መጥራት አልፈልግም። ዋናው ስራው ነው። ያው ገንዘቡ ቀስ ብለን ደሞዝ ብለን የምንነጋገርበት ይሆናል። መጀመሪያ ግን ስራው ነው ይቀድም። ያው እንግዲህ ሲቪሽን ተመልክቻለሁ። በጣም ጎበዝ ልጅ ነሽ፣ ወደንሻል። ግን ያው የስራ ልምድ ስለሌለሽ መቅጠር አልችልም። አሀ ታዲያ እንዴት ነው በዜሮ አመት ልምድ ልወዳደር የሚችለው? እንዴት ነው ክፍት ቦታ የላችሁ? ያው በዜሮ አመት ለመቀጠር ደግሞ ይኸውልሽ አዲስ ተመራቂ መሆን አለብሽ። የዘንድሮ አመት ተመራቂ መሆን አለብሽ። ልክ እንደተመረኩ ስራ ስፈልግ የስራ ልምድ አምጪ ይባላሉ። አሁን ደግሞ ስንት አመት ቤቴ ተቀምጬ በዜሮ አመት ክፍት ቦታ ሳገኝ ምንድን ነው የምባለው? የዘንድሮ አዲስ ተመራቂ መሆን አለብኝ አይደል? ሲ ማለት ሲፈታ፣ ጂ ማለት ጉድ ማለት ነው፣ ሲ ማለት ኮንግራቹሌሽን፣ ጉድ ኮንግራቹሌሽን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አላቅም ማንን ገደለ። ግራጁዌት ኮንግራቹሌሽን ነው የሚባል። ግራጁዌት ጥሩ ሞክረሻል። ኮንግራቹሌሽን አንተ ገደብ ነው አንተ ገደብ አንደር ግራጁዌሽን አንደር ኮንግራቹሌሽን። አየሽ የቆረች እዚህ እንደደረሰ ታስታውቂ። ጭንቅላትሽ አፕ ነው ካላሉሽ አትጠቀሚበትም። በቃ ግራጁዌሽን ኮንግራቹሌሽን። አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ። ይሄ ነው የሚገለባሽ። ግራጁዌሽን ኮንዲሽን። ጭራሽ ምንም አያውቅም። ፉዞ ነው። አረ ነው ሆለል ነው። አረ ባክ ጨለሌ ነው። ምንም አያውቅም። እኛውን ነደሰት ማንንም ሳነካ፣ እኛውን ነደሰት ማንንም ሳነካ። በራስ ላይ መቀለድ ጤንነት ነው ለካ፣ ጤንነት ነው ለካ። እኔ ለደርዬ የምመኝለት ላንገቱ ከረባት ለሆዱ ጥይት፣ ለሆዱ ጥይት። ሀብት ከሰው ፍጡር የሚለየው ከኛ እግዚአብሔር ጀመረው ተረሰው ግንበኛ። ደርዬ ስላንተ ሳስብ ሳሰላስል የቆመ ባብ እንጂ ምንም ሰው አትመስል። በቤት መስታወት ብታየው ፊትህን ገድለኸው ነበረ። ይሄን ራስህን ማለት
ቴክስት ስታረጉ በጣም የቆየንና አጭር መልስ ከሰጠናችሁ ስደውሉ አይደል ይያልም መልስ ከሆነ እኔ ጣፋጭ በቃ ፍታ እንዴ ሺ ኢዝ ናት ኢንትረስትድ ማለት ነው ለምንድን ነው መሰግጠው እንዴ ሴቶች እኮ ኢትዮጵያዊነት ጨዋነታችን ይዞል ምን አስበነው ቆንጆ ነኝ ባይ ማነሽ በውበትሽ ማርከሽ ንጉስን ከዙፋኑ ማውረድ ሳትቺ ማነሽ ቆንጆ ሲሉሽ አቤት የምትይ ድሮ ድሮ የሴት ልጅ ውበቷ ዙፋንን ያስረሳል የአንዲት ሴት ቆንጅና ከአንድ ጦር ይብሳል ድሮ ድሮ ያው በእኛ ጊዜ መንግስት ህዝብ ላይ በስልጣን ሲለግም ከዙፋን ለማውረድ አንዲት ቆንጆ እንጂ ትግል አያስፈልግም ድሮ ድሮ ፈጣሪ የሾመው ጥበብን አድሎት ዙፋኑን እንዳይለቅ ቆንጆ አታሳየኝ ነው የአንድ ጠቢብ ጸሎት ንጉስን ለማውረድ ህዝብ ሲያጣቅም እኛው ከኛው ጋር ለቀቅ አትለቅም እየተባባልን እርስ በርስ ብናልቅም ቆንጆ ስንል አቤት ያለነን አናቅም አግኝሽ እና ንጉስን ከዙፋኑ በውበትሽ ማርከሽ ማውረድ የምትቺ አንዳችም ደም ሳይፈስ ህዝብ የምታስጢ ማነሽ ቆንጆ ሲሉሽ አቤት የምትይ አቤት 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 ይህ አቤት የሷስ ውበት ከተማው ያራዶች ቤት ማዋልጋሬ ኤካባሮ ኤካባሮ ሲቱማ ካባሮ ሲንተ ተበቺሳ ኤካባሮ ኤካባሮ ሲቱማ ካባሮ ሲንገ ገመቺሳ ኢሳሜ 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 ጅታ ኢሳሜ ካፍቶኮ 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 ታሳዋልጋሬ ጌታችን ንንገረ ፈጣሪያችን ወንድ ልጅ በንሱ ሲነካ የከለከለ ምሬን ባልምሮ ብሏል እና ገና ወጣት ነው ልጅ ነው እንዴ ይብራስተውነቱ አላረጃላፈጀም ትንፋይ የፈለከውን ይያማረክ ብላ እንዴ አሁን ህልም ወደ ህልም እንይ ወደ ህልም የፈለከውን ምግብ ይያማረክ ሌላ ህልም አይቷል ሌላ ህልም አይቷል እሺ ቆይ ጌታችን ፈጣሪ ያሉ በቃ ሰማው ጌታችን ፈጣሪ ሰምቻለሁ እሱን ሊደግሙት ነው ወይ ልጅ ገብቷል ሳንቻል አይቻል ማለት ነው የምጀማሪያው ምስክር ወይ ዳይቲ ማሚ እንዴት ነው ለመደልሽ ስንናግዝሽ ይሆን ክራሴ ዲዮ ዳይቲዬ እናንተ ያላችሁልኝ እኔ ማምን ሆናለሁ ብለህ ነው ዳይቲዬ እናንተ አትክሩብኝ እንጂ ይሄ ግመኛ ቀን ሰራተኛ ነኝ ባይነቅ እንዴልኝ ዳይቲዬ ታሰደበናል አይደል ማሰደበስ መተጠር እዮታ ብላ ያሪ ተብላ ከዚህ በላይ ምን ተበላል ግመኛ እንዲመጣ አልፈልግም እናምን ያልቻለን እንዴ ማን በሰራው ይመስላል መታለስ ስማ ለመስራት እኮ መጀመሪያ መብላት አለበት አይመስል ይሄን ያፈራፈር ለሚል ምግብ ነው አሪፍ ነው እዛ ሲሚንቶ ባፍና ባፍንጫ ይገባል እዚ ደሞ አፈር አርማታው ነው ለማለት ነው የራስሽ ጉዳይ ከንግዲህ የራስሽ ጉዳይ ከንግዲህ የራስሽ ጉዳይ የራስሽ ጉዳይ ከንግዲህ አላለ ተጉሪያ